ተመልሼ መጥቻለሁ። ዛሬ ደግሞ ዩቶረንት እንዴት አድርገን ዳውንሎድ እንደምናደርግ የማሳያችሁ ይሆናል በክሮም ላይ። እንግዲህ ኦልሬዲ እኔ ክሮም ውስጥ ስለገባሁ ነው። እስቲ ላሳያችሁ። ኒው ታብ ከፍተን google.com ብለን እንገባለን። ከዛ ወደዚህ ቀጥታ ያመጣልናል። ከዛ ዩቶረንት ዳውንሎድ ብለን ሰርች እናደርጋለን። uttorent download ከዛ www.uttorent.com ከሚለው ጋር እንገባለን። ከዛ እዚህ ጋር ከመጣን በኋላ ይሄን ያመጣልናል። እያንዳንዱ ነገር የገባውባቸው በጠቃላ ዲስክሪፕሽን ላይ ማስቀምጥላችሁ ይሆናል። ከዛ መጀመሪያ እንደገባው ይመጣልን free download for windows የሚለውን አንዴ እንጫናለን። ዛን ጠብቀዋለን። እዚህ ሌላ ነገር ነው። ከዛን ሲወርድ እንደዚህ ነው የሚሆነው። እዚህ ጋር እንዳወረድኩት ነው የሚሆነው። እስከሚያልቅ ድረስ መጠበቅ አለብን። ካለቀ በኋላ ተመልሼ እመጣለሁ። እንግዲህ ተመልካቾች ይሄው አልቆ መጥቻለሁ። ካለቀ በኋላ show in folder የሚለውን ነካለን። show in folder ከዛን this pc በሚለው በመግባት ዳውንሎድ ውስጥ እንገባለን። uttorent permission ጠይቀናል። install ከዛን next እያሉ accept እያሉ ማድረግ ነው። እኔ ኦልሬዲ ኢንስቶል ስላደረኩት ነው። ከዛን እንቀጥላለን። ከዛን ደግሞ ቤዚክ የምንለው ይሄን ካወረድን በኋላ ስኬት ነው ዳውንሎድ ሌላ ደግሞ የምናደርገው ማለትም ፊልሞችን ቀጥታ ወደ google.com እንሄዳለን። ዩፊ ሰርች እናደርጋለን። አንዱን ፊልም ገፍታለን። እዚህ ጋር ማየት ይችላልላችሁ ከፈለጋችሁ ትሬለሩን ምናምን ስንት እንደተሰጠው ከ10 ምናምን ዳውንሎድ እንዳለን አድቨርታይዝመንት ይመጣላችሁ ይችላል። አድቨርታይዝመንት ተውት፣ ዳውንሎድ ትላላችሁ። 1080 ፒክሰል እና 700 ይመጣላችሁ። 700 በቂ ነው። በ700 አውርዱት። 700 ከዛን ፋይል ነው የሚወርደው። አሁን አይደለም ፊልም ነው ያወርደው። ከዛን ይሄንን ስንነካው ዩቶረንት ሊከፍትልናል። ይሄ እስከሚመጣ ድረስ እንጠብቃለን። ኦኬ እንላለን። ዳውንሎድ አደረግን። ፊልማችንን ዳውንሎድ ማድረግ ጀመርን። ይሄ ነበር እንግዲህ እስካሁን ድረስ ስለተከታተላችሁ አመሰግናለሁ። ሌላም ለጌሞችም የመሳሰሉ ቶረንቶችን እዛው ዲስክሪፕሽን ሊንኩን አስቀምጥላችኋለሁ። አመሰግናለሁ ስለተመለከታችሁኝ። ዛሬው ቪዲዮአችን ይሄ ነበር። ላይክ ሰብስክራይብ አድርጉልኝ። አመሰግናለሁ። ቻው